ከአሃው ዘር ጥፋት ነሆን የጋረደ ሎጥን ከሳት ነጥቆ ዞአሪ ሰደደ ዛሬም በዘመናት ቀኖራ ሳይገታው ዘሩን ከእንክርዳድ በመንሹ ሊያጠራው ለኖህ ቃል ያጸና መርከብን ያሰራው በእኛም ተደገመ ኪዳኑን አጸናው በጎፈር አይደለም በበስባሹ እንጨት ከብረት በጸና በሃያል ቃል ኪዳን መርከቧን ገንብቷት በውስጧ ኑሮ የመረጣቸውን ቃል ኪዳኑን ሰጥቶ ዘጋው ማህተሙን እንግዲህ ረፈው ተክሳጽ ማን ሊሰጥህ ዘለፋህም ቆመ ምርጡን አስገብቶ በሯን ከረቸመ እናም አከተመ ዝም ብሎ ማየት ነው ላግጣኝና ደንዳኝ መጣለት መዳሪያው ሰማይ ጉድ ሊያፈላ የቅጣቱን ማት ምድ ልትንቀለቀል በባሩድ በጥይት ሰይፍም ደም ሊጠግብ ከደለበው ስጋ በቃ ደመደመ ልጆቹን ሸሸገ በራፉ ተዘጋ እንግዲህ ጉዞ ነው በማዕበል ግፊት ወደ ላይ ተንሳፎ ከጽኑ ቅጣት ፍርድ በአባ ጸሎት ተርፎ የእኛማ ጽድቃችን መች ሰማይ ይነካል ባዛኝቱ ባይሆን በመብርሃን ባይሆን ከእኛስ ማን ይተርፋል ትጉሃን መላእክት መርከቧን ጋርደዋት ማይበል ሳይነቀንቅ ሞት ሳይበዘብዛት ወደ ከፍቷ ጉዞዋ ይፈጥናል ጭንቅና ሰቆቃ ውስጧ መች ይሆናል ያኔ መስታወት ያልሆነው የመለኮት ቃል ፍርድ ፈጥኖ ያልተመለሰ ወደ ቀናው መንገድ ፍርድ ከሰማይ አለ በምድርም ይሆናል በሰይፍና በራብ ከበሽታ ጋራ ባውሬ ይለቀማል ለግብጽ ጭንቅ ነው በኩሩ መች ያነጋል እስራኤል ግን በቤት ፋሲካን ያደርጋል ከመንጋቱ በፊት ዋይታና ሰቆቃ ጸጥታውን ሲሽር መሸሸጊያ ጠፍቶ ዘራዳም ሲዳክር ወደፊት ብቻ ነው ረፍቱ ይበጃል ወደ ኋላ መዞር እንደ ጨው ያደርቃል ከእንግዲህ ጉዞ ነው እስከ አራራት ድረስ ምስጋና እያወጡ ቅኔና መወድስ ወደ ረፍት መትመም ነው የእምነት ዝናር ታጥቆ ከዘልማት ወጥቶ ከእውነት ጋር ተጣብቆ በቃ ደመደመ በራፉ ተዘጋ ለጸናው ቅጣት ፍርድ ለብርቱ ጠረጋ ዋይታን የታደሙ እፎይታ ሊቸሩ ደግሞም በምላሹ በቁጣ ወይን ጠጅ ክፎች ሊሰክሩ ጮራው ገሰገሰ ቅን ፍርድን ሊያበራ በመንሹ ሊበትን በወንፊት ሊያጣራ ወጋገነ ቀኑ አሳየን ጸዳሉን ማን ይችለው ይሆን ያንድዬን መዳፉን በጠበቃ ዝለት ከማማህ እንዳትወርድ ጠብቀው ይመጣል ሌላውን ሲያጸዳ መጥረጊያውም ያልቃል የእግዚአብሔርን ቅን ፍርድ እውነቱ ገብቷችሁ ከእምነት መርከቧ የተሳፈራችሁ ከበኩራቱ ጋራ ሱታፊ ያድላችሁ እትኡ በሰላም በሰላም ያግባችሁ የእግዚአብሔር ቅን ፍርድ እውነቱ ገብቷችሁ ከእምነት መርከቧ የተሳፈራችሁ ከበኩራቱ ጋራ ሱታፊ ያድላችሁ እትኡ በሰላም በሰላም ያግባችሁ ሐምሌ 5 2013 ዓመተ ምህረት ተክለ ማርያም ዘእምነገደ ኢትዮጵያ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።